ሰላም ውድ ተመልካቾቻችን እንደምን አላችሁ? ሳምንታችንን ጠብቀን የፌደራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራማችን ይዘን ቀርበናል። ቆይታችሁ አብሮነታችሁ እስከ ፕሮግራማችን ፍጻሜ ድረስ ይቆይ ዘንድ እንጋብዛችኋለን። ሰሞኑን በፌደራል ማረሚያ ቤት ዙሪያ ምን ክንውኖች ነበሩ፣ ምንስ ሂደቶች ነበሩ የሚለውን መረጃዎች ተዘጋጅተው እየጠበቁን ነው። ቀዳሚ ላይ መረጃዎቹን ተከታትለን ከኔ ጋር እንገናኛለን። አብራችሁን ቆዩ። ሰላም ጤና ይስጥልኝ ተመልካቾቻችን፣ እንዴት ሰነበታችሁ? የሳምንቱን የማረሚያ መረጃዎች ይዤ ቀርብ ያለው ከመረጃዎቹ ጋር ሳጅን አባው መሐመድ ነኝ። አብራችሁን ቆዩ። የፌዴራል ማረሚያ ቤት ኮሚሽን ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ጋር በትብብር ለመስራት የሚያስችለውን የውል ስምምነት ሰነድ ተፈራረመ። ኮሚሽኑ ያስጀመራቸውን የግንባታ ፕሮጀክት በአጭር ጊዜ ውስጥ ለማጠናቀቅና በሌሎች ዘርፈ ብዙ ስራዎች ላይ በትብብር ለመስራት የሚያስችለውን የውል ስምምነት ሰነድ ከዩኒቨርሲቲው ጋር ተፈራርሟል። የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል የኑስ ሙሉ የውል ስምምነቱን አስመልክተው እንደተናገሩት በተቋሙ ተጀምረው ለረጅም ጊዜ ሳይጠናቀቁ የቆዩ የግንባታ ፕሮጀክት መኖራቸውን ገልጸው በኮሚሽኑ ዘርፈ ብዙ ተልእኮች ላይ በትብብር መስራት አስፈላጊ መሆኑን አንስተዋል። የሀገራችን ማረሚያ ቤቶች ለዓለምና ሀገር አቀፍ የሰብአዊ መብት ተሟጋች ድርጅቶችና አካላት ክፍት ናቸው ያሉት ኮሚሽነር ጀነራሉ ዓለም አቀፍ ዝቅተኛ መስፈርቶችን በማሟላት ለሕግ ታራሚዎችና ለቀጠሮ እስረኞች ተገቢውን አገልግሎት ለመስጠት ኮሚሽኑ የሚያደርገውን ጥረት እውን ለማድረግ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ሚና ከፍተኛ መሆኑን ተናግረዋል። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዚዳንት ተወካይና የአስተዳደርና ልማት ምክትል ፕሬዚዳንት ዶክተር ተመስገን ወንድሙ በበኩላቸው ኮሚሽኑ የሚሰራቸውን ፕሮጀክቶች የሲቪል፣ ኤሌክትሪካል፣ ኤሌክትሮሜካኒካልና ሌሎች ክፍተቶችን በጥናት ከመለየት በተጨማሪ በአጭር ጊዜ ውስጥ ለማጠናቀቅ መፍትሄ አመላካች ሙያዊ ምክር አገልግሎት ዩኒቨርሲቲው እንደሚሰጥ ገልጸዋል። ዶክተር ተመስገን ወንድሙ አክለውም ዩኒቨርሲቲው ከማማከር በተጨማሪ ከኮሚሽኑ ጋር በቴክኖሎጂ በስራ ላይ ስልጠና፣ በመማር ማስተማር አገልግሎት፣ በሳይት ልየታ፣ በታራሚዎች መልሶ የመቀላቀል ቅድመ ሁኔታዎችና ሌሎችም ጉዳዮች ላይ በትብብር ለመስራት ዝግጁ መሆኑን ተናግረዋል። በፌዴራል ማረሚያ ቤት ኮሚሽን የቀጠሮ ማረፊያ ማዕከል የተቋሙን ሰላምና ደህንነት ለማረጋገጥ በትኩረት እየሰራ መሆኑን ገለጸ። የቀጠሮ ማረፊያ ማዕከል የተቋሙን ሰላምና ደህንነት ለማረጋገጥ ከሌሎች የጸጥታ ተቋማትና የህብረተሰብ ክፍሎች ጋር በትብብር እየሰራ መሆኑን ገልጿል። የቀጠሮ ማረፊያ ማረሚያ ዳይሬክተር ኮማንደር አለም ሰገድ አስግዶም ለዝግጅት ክፍላችን በሰጡት ማምራሪያ የማዕከሉን የውስጥና የውጭ ሰላም ደህንነት ለማረጋገጥ ከፌዴራል ፖሊስ፣ ከአቃቂ ቃሊቲ ፖሊስ መምሪያና ከአካባቢው የህብረተሰብ ክፍሎች ጋር በትብብር እየሰራ ነው ብለዋል። የማዕከሉን የውስጥ ሰላምና ደህንነት ለማስቀጠል ከፖሊስ አባላት በተጨማሪ የቀጠሮ እስረኞች የሰላም ተባባሪ በመሆናቸው ውጤታማ መሆን ተችሏል ብለዋል። የቀጠሮ ማረፊያ ማዕከል የጥበቃ ደህንነትና ትጥቅ አስተባባሪ ዋና ኢንስፔክተር ንጉሴ ጉርሜሳ በበኩላቸው የህግ እስረኞችን ደህንነት ለማረጋገጥ ወደ ፍርድ ቤትና ሕክምና በሚደረገው ምልልስ ችግር እንዳይከሰት ተገቢውን እጀባና ጥበቃ እየተደረገ መሆኑን አመላክተዋል። የህግ እስረኞች ፍርድ ቤት ቀጠሮ እንዳይስተጓጎል ለማድረግ ከፌዴራል ፖሊስ ጋር በመተባበር እጀባ ስራ እንደሚከናወንም አስተባባሪው ገልጸዋል። የመተከል ዞን ማረሚያ ቤቶች መምሪያ ለሌሎች ተሞክሮ የሚሆኑ የልማት ስራዎችን እያከናወነ እንደሚገኝ ተገለጸ። በቤንሻንጉል ጉሙዝ ክልል ማረሚያ ቤቶች ኮሚሽን በመተከል ማረሚያ ቤቶች መምሪያ አማካኝነት እየለሙ ያሉ የግብርና ስራዎችን በክልሉ ከፍተኛ አመራሮች ተጎብኝተዋል። የቤንሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳደር አቶ ጌታሁን አብዲሳና የክልሉ ምክር ቤት አፈ ጉባኤ ወይዘሮ አስካል አልብሮን ጨምሮ ሌሎችም የክልሉና የዞን ከፍተኛ አመራሮች በማረሚያ ቤቱ ተገኝተው በህግ ታራሚዎች እየለሙ የሚገኙ የግብርና ስራዎችን ተዘዋውረው ተመልክተዋል። የቤንሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳደር አቶ ጌታሁን አብዲሳ በጉብኝቱ ወቅት እንደገለጹት በማረሚያ ቤቱ የተጀመሩ የአሳ ማርባት ስራ፣ የሰሊጥ ሰብል፣ የከብት ማድለብና ሌሎች የልማት ስራዎች አበረታች ናቸው ብለዋል። ማረሚያ ቤቱ የህግ ታራሚዎችን በስነ ምግባር ከማረምና ማነጽ ባለፈ እያከናወናቸው ያለው የልማት ስራዎች ለሌሎች ተቋማትም ተሞክሮ እንደሚሆኑ የተናገሩት አቶ ጌታሁን ይህም ተጠናክሮ መቀጠል ይኖርበታል ብለዋል። የመተከል ዞን ማረሚያ ቤቶች መምሪያ ኃላፊ ኮማንደር አለሙ አሰጌ በበኩላቸው ለህግ ታራሚዎች የስራ ዕድል በመፍጠርና የሙያ ባለቤት በማድረግ በኩል በትኩረት እየተሰራ መሆኑን ገልጸዋል። ይህንንም አጠናክሮ ለማስቀጠል ተቋሙ ያለበትን የቦታ ጥበት ችግር እንዲቀርፍ ለሚመለከታቸው የመንግስት ተቋማት ጥሪ አቅርበዋል።
ተመልካቾቻችን የሳምንቱ የማረሚያ መረጃዎች እስካሁን ይመስሉ ነበር። ከቀሪ የማረሚያ ዝግጅቶች ጋር መልካም ቆይታ ይሁንላችሁ። ከመረጃዎቻችን ተመልሰናል። ባሳለፍነው ሳምንት የሴት የህግ ታራሚዎች በሴቶች ማረፊያና ማረሚያ ማዕከል ላይ ያሉ ሲከታተሉት የነበረውን የቴክኒክና ሙያ ስልጠና አጠናቀው ተመርቀዋል። እንዲሁም ደግሞ የወተት ላሞች ማቆያ እንዲሁ በይፋ ስራውን ጀምሯል ተመርቆ ማለት ነው። ስለ ፕሮግራሙ ይሄን ያህል ካልኳችሁ በሰፊው አስቀኛችኋል። ከኛ ጋር ሆናችሁ ተከታተሉን ዘንድ ግብዣችን ነው። የህግ ታራሚዎች የሙያ ባለቤት ሆነው እንዲወጡ በዚህም የራሳቸውን ገቢ ምንጭ መፍጠር እንዲችሉ በማረሚያ ማዕከላት በስፋት እየተሰራ ይገኛል። በማረሚያ ተቋማት በየጊዜው በሚሰጠው የሙያ ስልጠና ታዳ በርካታ ህግ ታራሚዎች እድሉን ተጠቅመው የሙያም የውቀትን ባለቤት በመሆን ላይ ይገኛሉ። በፌደራል ማረሚያ ቤት ኮሚሽን የሴቶች ማረፊያና ማረሚያ ማዕከል በተለያዩ የሙያ ዘርፎች ስልጠና ላይ የነበሩ ሴት ህግ ታራሚዎችን አስመርቋል። አሁን ላይ ለምረቃ የበቁት በተለያዩ የሙያ ዘርፎች የሰለጠኑ 68 ሴት የህግ ታራሚዎች ናቸው። ለ6 ወር ነው ኮርሱን የወሰድነው ማለት ነው። የኮምፒውተር ስልጠናና ትሬኒንግ ነው የወሰድነው ማለት ነው። ስለዚህ ያው የተሰጠው ስልጠና ጥሩ ነው። ስልጠናው በጣም ጥሩ ነበር። ያው መስራት የፈለገ ማወቅ የፈለገ ሰው የሚያገኝበት ስልጠና ነው። ብቁ ስልጠና ነበር የተሰጠን ማለት ነው። ቲዮሪ አለ፣ የኮምፒውተር ሜንቴናንስ አለ፣ ኔትወርክ አለ። ይሄ ሁሉ ነገር ነው የሰለጠነው ማለት ነው። የተመረኩት በጸጉር ሙያ ነው። የቆየሁትም ትንሽ ጊዜ ቆይቻለሁ፣ 1-3 ዓመት ሊሞ ላይ ነው እና በዚህ ጊዜ ውስጥ በጣም ብዙ ነገር ተምሬበታለሁ። ትምህርትም እየተማርኩ ነው። ጎን ለጎን ሰዓቴን እየተጠቀምኩ የጸጉር ሙያም ተምሬ ይኸው ለዛሬ ቀን ደርሼ የጸጉር ምረቃ ፕሮግራም ላይ ነኝ። ማረሚያ ቤት እንደመሆኑ ትንሽ ሊከብድ ይችላል፣ ግን ገብተን በጣም ብዙ የምናውቅበት ነገሮች አሉ። ከስተታችን የምንማርበት ያላወቅነውን የምናውቅበት ከአስተማሪዎቻችንም ጋር በጣም ጥሩ ጊዜ በጣም በፍቅር በመመካከር እናት ሆና ሁሉንም ነገር ያልገባንን እንደገባን ሆና አስረድታ ለዛሬ ቀን አሰልጥና አብቅታናል። የተመረቁት በጸጉር ትምህርት ነው። ሰለሞኒ በጣም ደስ ይላል። መጀመሪያ የማዕከሉ ዳይሬክተሪት አይን አለም ሳሉን ላመሰግናት ወዳለሁ፣ እንደ ግልም እንደ ታራሚም እንደ ተመራቂም ማለት ነው። እና በጣም ደስ ብሎናል። ያው እኛ እዚህ ብንሆንም ቤተሰብ የኔ ቤተሰቦች አብረውኝ የታሰሩት ማለት ይቻላል ከኔ ጋር ዋጋ ከፍለዋል። ቤተሰቦቼን፣ እህቶቼን፣ እናቴን እንኳን ደስ አላችሁ ማለት እወዳለሁ። እህቴ በጸጉር ሙያ ተመርቃ እሷን ላስመርቅ ነው የመጣሁት። በጣም ነው ደስ ያለኝ፣ በጣም ነው የኮራሁባት እና ሁሉንም ማመስገን እፈልጋለሁ። ደስ ይላል፣ መልካም ነው። እንደነዚህ አይነት ሁኔታዎች ላይ አንድ የሆነ ነገር አኮምፕሊሽ ማድረግ በራሱ ትልቅ ነገር ነው። ሰው ደስተኛ ናቸው ብዬ አምናለሁ። የኔ እህት ደስ ብሏታል። በተለያዩ ሙያዎች በቴክኒክ እና ሙያ ከአቃቂ ቃሊቲ ክፍለ ከተማ ጋር በመተባበር ያሰለጠናቸው ሴት የህግ ታራሚዎች አሉ። እነሱም በኮምፒውተር፣ በአውቶ መካኒክ፣ በውበት ሳሎን፣ በኮምፒውተር ሰልጥነው ወደ 68 የሚሆኑ ባለሙያዎች ሴት የህግ ታራሚዎችና አባላት አስመርቀናል። ማረሚያ ቤት ሲባል ዝም ብሎ የታሰረ ሰው ብቻ የሚገባበት አይደለም። የታሰረ ሰው ከዚህ ቀደም ካደረገው ካጠፋው ጥፋት ተጸጽቶ ነገ ማህበረሰቡን የሚክስበት እናንተንም ጭምር ሁሉንም የሚክስበት ሆኖ የሚወጣበትም ተቋም ስለሆነ እንኳን ደስ አላችሁ፣ እንኳን ለዚህ ቀን አበቃችሁ። ቀጣዩ ጊዜያችሁ ደግሞ ከዚህ ማረሚያ ቤት በተፈታችሁ ውጤታማ የምትሆኑበት ጊዜ እንደሚሆንላችሁ ሙሉ እምነቴ ነው። በሀገራችን ታሪክ እንደሚታወቀው አሁን ነው ማረሚያ ቤት እየተባለ ትንሽ ስሙ ተሻሽሎ እየተነገረ ያለው እንጂ እስር ቤት፣ ወህኒ ቤት እየተባለ አብዛኛው ሰው የሚቀጣበት የሚታጎርበት ቤት ነው የነበረው። ይሄ ለሀገርም ለታራሚም የማይጠቅም ስለሆነ መንግስት ማረሚያ ቤቶቹ የልማት ማዕከል እንዲሆኑ፣ የትምህርት ማዕከል እንዲሆኑ፣ ጥፋት አጥፍተው ወደ ማረሚያ ቤት የመጡ ሰዎች ከጥፋታቸው ተምረው ጥሩ ዜጋ ሆነው ለራሳቸውም ለቤተሰባቸውም ለማህበረሰባቸውም ለሀገራቸውም የሚጠቅሙ እንዲሆኑ በየማረሚያ ማዕከላቱ የሙያ ትምህርት ቤቶችን በመገንባት ሙያተኞችን በመመደብ በማስተማር ከዚህ ስትወጡ ራሳችሁን ችላችሁ እንድትሰሩ
የማድረግ ስራ ነው እየተሰራ ያለው። እነዚህ ሴት የህግ ታራሚዎች ደግሞ በሰለጠኑበት ሙያ በማረሚያ ቤት ቆይታቸውም ሆነ ከማረሚያ ቤት ሲወጡ የራሳቸውን የስራ እድል በመፍጠር ሊሰሩበት እንደሚገባ ተመላክቷል። ከገባ በኋላ ነገሮችን ወደ መልካም ቀይሮ ያለውን ኦፖርቹኒቲ ተጠቅሞ የሚሰጡትን ስልጠናዎች ቢከታተል የተሻለ ዜጋ ነው የሚሆነው። ያው ውጪም ስትኖር ልትማር ትችላለህ ብዙ ብዙ ነገሮችን ትል። እዚህ ደግሞ ስትሆን ሞር ጊዜውንም ስለምታገኝ ሰፊ ጊዜም ስለሚኖር የማንበብም ራስን የማዳመጥ ሁኔታም ስለሚኖር የሰው ልጅ እዚህ ገብቶ ከሚቆዝም የተሻለ ዜጋ ሆኖ ቢወጣ። እኔም ማላቃቸውን በጣም ብዙ ነገሮች ተመሬበታለሁ፣ እግዚአብሔር ይመስገን። አሁን ላይም ያለኝን ጊዜ ተጠቅሜ ሰዓቴን ሁሉንም ነገር ማባከን ስለማልፈልግ ተምሬም ሰርቼ መውጣት ነው የምፈልገው። ቀጣዩን ተደራጅቼ በማህበራት ለመስራት ሀሳቡ አለኝ፣ የጸጉር ሙያውን ስለምፈልገው። ማህበራት አለ፣ ማህበራት ተደራጅተን እየሰራ ነው። ከተመረቅን በኋላ ማረሚያ ቤቱ ያደራጀንና ለአንዳንድ ነገሮች የሚሆን ቁጠባ እየተቆጠበልን ስራ እንሰራለን። ስንወጣም በዚህ ሙያ እንሰራና ብዙ ሀገራችንንም ራሳችንን ቤተሰባችንን መጥቀም እንችላለን ማለት ይችላል። ብዙ ጊዜ እንደተባለው ሞር ማረሚያ ቤትን እንደ እስር ቤት ይሄ መቅጣት ብቻ ሶ ጥፋት ላይ ተገኝተው ያሉትን ሰዎች እንደዚህ ሙያ ማስተማር ኢን ዘ ኔክስትም ከሶሳይቲው ጋር አብረው ስለሚኖሩ ሪሃብሊቴሽኑ አሪፍ ነው። በጣም ደስ ብሎኛል። ይቀጥልም ይባላል። ለሌሎችም ሰፊ ሆኖ ደግሞ እንዲሄድ ስልጠናውን ከወሰዱ በኋላ በደንብ ወደ ፕራክቲካል ነገር እንዲገባ ማድረግ፣ ሌሎቹንም ማነሳሳት። በቃ አንዴ ከመጣ ይቀር አክሰፕት አድርጎ ራስን ቀይሮ አሻሽሎ ህይወት ይቀጥላል። ዋትሶኤቨር መቀጠል አያውቅም። ሁላችንም በህይወታችን ስናልፍ የሆኑ ነገሮች አሉ። አንዱ የህይወት መንገድ ነው። የበፊቱ ሳይሆን የወደፊቱ ስለሚበልጥ እሱ ላይ ተኮር አድርገው ቢሰሩ አይ ቲንክ ሰክሰስፉል ይሆናሉ ብዬ አምናለሁ። ስናርም ስናንጽ ባህሪን ብቻ አይደለም አስተምረን የእውቀት ባለቤትና የእውቀት ክህሎት እንዲኖራቸው የምናደርግበት ነው። ስለዚህ ይሄ እንደ ተቋም እናስተምራለን፣ እናርማለን፣ እናንጻለን። ነገ ተስፋ ሰንቀው ማረሚያ ቤት ሲገቡ ከፍቷቸው የመጡት ታራሚዎች በደስታ እንዲወጡ ነው የምናደርገው። ለምን ህይወት አጨልምባቸውም ሲፈቱ ሰርተው መብላት እንደሚችሉ ለዛ ስራቸው ደግሞ ብቁ የሆነ ሙያ እንዳላቸው ሰርቲፋይድ እንደሆኑ ማንም ሊቀበላቸው እንደሚችል ማንም ሊያሰራቸው እንደሚችል አምነው ጾም እንደማያድሩ ተስፋ አድርገው ተስፋቸው ለምልሞ ትላንት በሰሩት ስህተት ተጸጽተው ቢመጡም ዛሬ ደግሞ ታርመው ታንጸው ነገ ከማህበረሰቡ ጋር ሲቀላቀሉ ራሳቸውን የቻሉ ብቁ ዜጋ ለሌላው የሚተርፉ ሆነው ነው የሚወጡትና በጣም ስንቅ አስይዞ የሚያወጣ ተቋም ነው ብዬ ነው ማስበው። በተለያየ ሙያ ዛሬ ሰልጥናችሁ በማረሚያ ቤት ታራሚ ብቻ ሳትሆኑ ነገ በምትፈቱበት ሰዓት ራሳችሁንም ቤተሰቦቻችሁንም ሀገራችሁንም ጭምር እንድትጠቅሙ ተደርጎ የሰለጠናችሁበት ሙያ በምትጠቀሙበት ልክ ሰልጥናችሁ ለዛሬው ቀን ስለበቃችሁ ነው እኛ ዛሬ እየተገኘ ነው። ይሄ ስልጠና ዝም ብሎ የሚተው ስልጠና አይደለም። ቀጥለን ከዚህ በላይ ማሰልጠን እንፈልጋለን። እናንተ ደግሞ የሰለጠናችሁት በሰለጠናችሁበት ሙያ ላይ በእያንዳንዱ ሙያ ከኔ ምንድን ነው የሚጠበቀው፣ እኔ ምን ላድርግ፣ ዛሬ ይሄ ስልጠና ሰልጥኛለሁ፣ መንግስት ይህን ያህል በጀት አፍስሶ እኔ የልማት ባለቤት አድርጎኛል፣ እኔ ደግሞ ስወጣ ስፈታ ለዚህ ማህበረሰብ እንዴት ነው የምክሰው የሚለው ነገር ከእናንተ ብዙ ይጠበቃል ማለት ነው። የተሰጣችሁን ስልጠና ወስዳችሁ በማረሚያ ቤት ቆይታችሁም ምርታማ ሆናችሁ እንድትቆዩ የማድረግ ስራ የሚሰራ ይሆናል። ስለዚህ ዛሬ ያገኛችሁት እውቀት የተማራችሁት ትምህርት ህይወታችሁንም ሊቀይር የሚችል ስለሆነ ይሄንን በአግባቡ እንድትጠቀሙበት አደራ ለማለት እፈልጋለሁ። ማረሚያ ማዕከሉ ሴት የቀጠሮ እስረኛና የህግ ታራሚዎችን ተቀብሎ ደህንነታቸውን በማስጠበቅና መሰረታዊ ፍላጎታቸውን በማሟላት የሚሰጠው የማረምና ማነጽ ተግባር ለነገ ማንነታቸው ስብዕና ግንባታና መልካም አስተሳሰብ ቀረጻ ቀላል የማይባል ሚና ይኖረዋል። በቀጣይም መሰል የስልጠናና የትምህርት እድል ተጠናክሮ መቀጠል እንዳለበት ተነስቷል። የስራን ውጤት ነው የምታገኘው በመሰረቱ ማለት ነው። የሰው ልጅ የትም ቦታ ሆኖ ከሰራ ምንም የሚገድብ ነገር የለም። ያንተ ማንነት ነው የሚገልጸው ሲጀመር ማለት ነው። የትም ቦታ ሆነ አንተ የተሻለ ሰው መሆን ትችላለህ። ያው ምንም ይሄና የተለየ ነገር የለውም። ግን ባለህበት ቦታ እንደ ሁኔታ ሆነ ከመቆዘም ከብዙ ብዙ ነገሮችን ከማሰብ ይልቅ የተሻለ ሰው ለመሆን ያለውን ነገር የሚሰጡት ስልጠናዎች በአግባቡ መውሰድ ነገ ለራስም ለሀገር ይመጣል። ኤቭሪዴ ትምህርት የሚያልቅ ነገር አይደለም። ሁሌ ዴይ ቱ ዴይ ብትሰለጥን ምንም ችግር የለውም፣ ደስ የሚል ነገር ነውና
እኔ በጣም ነው ደስ ያለኝና ሌሎችም የተሻለ ስልጣናዎች ቢኖሩ በጣም ደስተኛ ነኝ እኔ ለመውሰድ እስካለሁበት እዚህ እስካለሁበት ድረስ ማለት ነው። እህትማማቾች ሆነን ነው ማለት ታራሚ ሆና አባሉ ለንሳኖች ሳይሆን መንሰለጥን የነበረው እንደ እህትማማቾች ነው ደስ ያለ ነበር ስንሰለጥን የነበረው። አስተማሪያችንም የሙያ ሳዝ ያስተማረችን እርግበ በጣም እህት ናት በቃ ማለት እችላለሁ። እንደ እህት እንደ እናት እንደ ሁሉም ሆነን አብረን ከጓደኞቼ ጋር ደስ ብሎን ሰልጥነን ለዚህ ቀን በቅተናል። የጸጉር ሙያ መማር በጣም አሳቢ ነበረ። አሁን እዚህ ማረሚያ ቤት ተምሬያለሁ። ስንወጣ የምንሰራበት ነው። አሁንም ወደፊትም ቢቀጥል ነገር ደስተኛ ነኝ። መቀጠል አለበት እላለሁ። ጥሩ ነው፣ ጥቅም አለው። አንደኛ ከምንም በላይ በራስ መተማመን ይኖራቸዋል። አሁን ብዙ ጊዜ ስንወጣ ምንድን ነው የምናደርገው በጣም ብዙ ጥያቄ ነው። በስፔሻሊ ከማህበረሰቡ ጋር ለመቀላቀል ይከብዳል፣ ከቤተሰብ ጋርም ለመቀላቀል ይከብዳል። በእነዚህ ሙያዎች ላይ መስራታቸው ጠንካራ ያደርጋቸዋል፣ በራስ መተማመን ይኖራቸዋል፣ የራሳቸውን ነገር ለመጀመር በጣም ይሄ እንደ ሮል ሞዴልነትም ይሆናል። ሶ ኢትስ ቬሪ ናይስ። ደስተኞች ሆነው ዛሬ ማንም አይደለም ያስዋባቸው፣ ራሳቸው ጸጉር ቤት እርስ በርሳቸው የተማሩት ሙያ ስለሆነ ውበታቸውን ተውበው አምረው ነው ለምረቃ የቀረቡትና ይህ ሁሉ ውጤት የትምህርታቸው ውጤት ነው። ሌላ ትምህርት ይማራሉ፣ ሌላ ስልጠና መቀጠል የሚችሉ ይሰለጥናሉ። በማህበራት ተደራጅተን ደግሞ እንሰራለን የሚሉ በማህበራት አደራጅተን እየሰሩ ይቆያሉ፣ ኢንካም ያገኛሉ። ከዛ በኋላ ሲወጡ ለትራንስፖርት ለምናምን ያደርጓታል። ጨርሰው ሲወጡ ደግሞ በሰርተፊኬታቸው እዚህም ከስልጠና በኋላ የሚወስዱትን ኤክስፒሪያንስ ጨምረው ተቀጥረው ይበላሉ። ጥሩ ኢኮኖሚም ካላቸው ደግሞ ራሳቸው ከፍተው የሚሰሩበት ስራ ሊኖር ይችላል። ማረሚያ ቤቶች የትምህርት፣ የልማት፣ የእውቀት፣ የጥሩ ዝምድና ጓደኝነት የምትፈጥሩበት እንዲሆን እየተሰራ ነው ያለው። ይሄ ለወደፊቱ ከዚህም በተሻለ ያው ማረሚያ ቤት ጥሩ ባይሆንም ማረሚያ ቤት ሰው ከመጣ ይቀር ደግሞ የተሻለ ተምሮ የተሻለ ታርሞ ታንጾ የተሻለ ሰብአዊ መብቱ ተከብሮ ነገ ከማረሚያ ቤት ወጥቶ ለራሳችሁም ሌሎቹን ዜጎችም የምታስተምሩ አንዳንድ በጎ አድራጎት ሰዎች እንደሚያደርጉት ወደ ማረሚያ ቤትም ተመለሳችሁ በማረሚያ ቤት ያሉ ሰዎችንም እንድታግዙ፣ እንድታስተምሩ፣ ልምዳችሁን እንድታካፍሉ ማረሚያ ቤቱ ፍላጎቱ ነው። እያስተማረም ያለው ነገ ማረሚያ ቤቱን እንድታግዙ፣ ሌሎች ዜጎች ወደ ወንጀል እንዳይገቡ እንድታስተምሩ፣ ወንጀል የሰሩም ደግሞ እንዲማሩ የራሳችሁን አስተዋጽኦ እንድታደርጉ ነው። በማረሚያ ማዕከሉ ከምረቃ ስነ ስርዓቱ ጎን ለጎን ዘመናዊ የወተት ላሞች እርባታና ማቆያ ቤት ግንባታ ተመርቆ ለአገልግሎት ክፍት ሆኗል። ይህም ለሴት የህግ ታራሚዎቹ አማራጭ የስራና ልምድ እድል ይሰጣል። ከብት እርባታ ከባህላዊ ወደ ዘመናዊ የአረባብ ስርዓት ለማዞር ትልቅ የእርባታ መኖሪያ ሰርተን የማለቢያ የመመገቢያ የመኖሪያ ቦታ ሰርተንላቸው እሱን አስመርቀናል። በማረሚያ ቤት ከሚሰጡ አገልግሎቶች አንዱ የልማት ስራ ነው ብዬ በገለጽኩት መሰረት ከብቶችን አርብተን ማህበረሰቡም እዚህ ግቢም ያለ ማህበረሰብ ታራሚ ሁሉም ተጠቃሚ እንዲሆን ዘርፈ ብዙ ስራ የሚሰራበት ማዕከል ነው። ከነበረበት ኋላ ቀር የአረባብ ዘዴ ወደ ዘመናዊ የአረባብ ዘዴ ያደገ ነው። ይሄም ለታራሚዎቹ መማሪያ መሰልጠኛ የልምድ መቅሰሚያ ስለሆነ ይሄንንም የልማት አውታር እዚህ በምትቆዩበት ሰዓት እንድትጠቀሙበት ጭምር መጋበዝ እንፈልጋለን። ተመልካቾቻችን ከኛ ጋር ሆናችሁ እየተከታተላችሁን ስላላችሁ እጅግ አድርገን እናመሰግናለን። በመቀጠል የምናልፈው አስተማሪ ነው፣ እንዲሁም ተወዳጅ ነው። የህግ ታራሚዎች ከያሉባቸው ማረሚያ ቤቶች ውስጥ በመሆን ግለ ታሪካቸውን፣ ቆይታቸውን ያካፍሉናል። ለዛሬም በወልቂጤ ማረሚያ ተቋም ላይ ከሚገኝ የህግ ታራሚ ጋር ቆይታ አድርገናል። ወደ እናንተ ልናደርስ ነው። ከኛ ጋር ሆናችሁ ትከታተሉን ዘንድ ግብዣችን ነው።
ታራሚ ሙሁዲን ሳይብ ይባላል እና የተከሰስኩበት ወንጀል በነፍስ ነበር። የተፈረደብኝ 25 አመት ነው። በሰው ግድያ ወንጀል ተከስሼ ነው የገባሁት። እኔ ብቻ አይደለሁም፣ አምስት ነን። በአንድ ኬዝ 25 አመት ተፈርዶብን 9ኛ አመታችን ልንይዝ ነው። እስካሁን 8 ነው የታሰርነው። በአንድ ክሱ አንድ ላይ ሆኖብን ነው ገድላችኋል በሚል አምስታችንም ተመሳሳይ ፍርድ አግኝተን እዚህ ነው ያለነው። ከዚህ ውጪ ሆነን ስናየው እኛ በተለይ በዚህ መንገድ ስናልፍ እዚህ ስረኛ ወደዚህ ስንገባ የሰው ልጅ ያለ መስራት ይተየን ነበር። በጣም መጥፎ ሰው፣ ከሰው ባህሪ የወጣ ስነ ምግባሩ የተበላሸ ሰው አድርገን ነበር የምናስበው። ነገር ግን እኔ እዚህ ከገባሁ በኋላ እውነተኛ ሰው ያለው እዚህ ነው። ማለት በሰራ ወንጀል ተጸጸቱ፣ እምነት ያለው ወደ እምነቱ ጸጸቱ ገብቶት ወደ ጸጸት ገብቶ ወደ ንስሐ በያ ሃይማኖቱ የሰራውን ከዛ በተከሰሰበት ወንጀል ሳይሆን ከዛም ውጪ ያሉ ነገሮች ያ ሁሉ ተጸጽቶ ያለበት የሰው ልጅ ትክክለኛ የሰው ልጅ ያለበት ቦታ ነው ብዬ ነው ማምነው። መጀመሪያ አስቸገርን። ያው እንደማንኛውም ሰው እንደመሆናችን መጠን ውጭ ልጆች ጥለን ነው የገባ ነው፣ ቤተሰብ ነው ጥለን የገባ ነው፣ ንብረት ነው ጥለን የገባ ነው፣ ስራ በአቅማችን የነበረው ስራ ጥለን ነው የገባ ነው። ስንገባ ለአንድ ዓመት ያህል ተቸግረናል። ማለት ተቋሙ በጣም ትሪት አድርጎናል። ስንገባ ስነንቦና ምክር ሰጥቶናል። ከእኛም በፊት የነበሩ እስረኞች በምን መልክ ታስሮ እንደወጡ እንዴት ሆኖ እንደወጡ ንብረት ደግሞ ማይባከንበት ማይበተንበት ሁኔታ ያ ሁሉ አስረድተውን ወደ ራሳችን እንድንመለስ ትልቅ ጥረት አድርጓል ተቋሙ። ጣማ በዚህ አጋጣሚ አመሰግነዋለሁ። ከዛ በኋላ ከገባን በኋላ ትምህርት ዶክመንታችንን ወስዶ የህግ ሙያ ሰንጥሎኛል። ለኔ ለታራሚው አሁን የህግ አገልግሎት እየሰጠሁ ነው ያለሁት። ለአምስት ለስድስት ብሎ አደራጅቶን የዞኑ አቃቢ ህግና የተለያዩ ባለሙያዎች መጥቶ ባሰነጠሉን መሰረት ከወረዳ ከተለያዩ ወረዳዎች ተፈርዶባቸው የመጡ ሰዎች ይግባኝ ወደ ዞን እንጽፋለን፣ ወደ ክልል እንጽፋለን፣ ወደ ፌዴራል እንጽፋለን። ቢሮ አለን። ተቋሙ ቢሮ ሰጥቶናል፣ አደራጅቶናል። የሚያስፈልጉ የህግ መጻሕፍቶች በሙሉ እንዲመጣ አረገልን። ያ ተንተርሰን ለታራሚው ትልቅ አገልግሎት ነው የምንሰጠው። ከዛም ባሻገር ታራሚ በምን የሚገለገልበት አቤቱታዎች በሙሉ እኛ ጋር የሚያስፈው ገቢም አለው፣ እንከም አለው። የሻይ ቡናችን እናገኛለን፣ ታራሚም እንጠቅማለን፣ ራሳችንም እንጠቀማለን። ማረሚያ መግባቴ በእርግጥ ብዙ ነገር አሳጥቶኛል። አንደኛ ልጆቼ ተበትኑብኛል፣ ትዳሬም ንብረቴም ቤተሰቦች በሙሉ ተበትኖብኛል። ብዙ ነገር አጥቻለሁ። ወንጀል አስከፊ መሆኑ የመጀመሪያ መግለጽ ቢቻል ወይ ደግሞ መንግስትም ሆነ ማንኛውም በግል ደረጃ ወንጀል አስከፊ መሆኑ የሚታወቀው አንደኛ በዚህ ሁኔታ ቤተሰብ ሲበተን ነው። ጊዜን መስዋዕት ሆኗል፣ ብሬ መስዋዕት ሆኗል፣ ቤተሰቦቼ መስዋዕት ሆኗል። እኔ ብቻ አይደለም የታሰርኩት፣ የኔ ቤተሰብ በሙሉ እንደታሰረ ነው። አስበው 8 አመት ማለት ቤተሰብ ተመላልሶ እየጠየቀ ሌላ ገቢ በሌለበት ያ ሁሉ ጉዳት ነው። ትልቅ ነገር ነው ያሳጣኝ ነው ብዬ ነው የማምነው። ጊዜን በአግባቡ መጠቀም እዚህ ብዙ ነገሮች ነው የሚያስተምሩት። ጊዜ በተለይ በጣም ዋጋ እንዳለው የምታየው እዚህ ነው። ቤተሰብ ዋጋ እንዳለው የምታየው እዚህ ነው። ብር ዋጋ እንዳለው የምታየው እዚህ ነው። ሁሉም ነገር በአግባቡ እንድትጠቀምና በአግባቡ እንድትሄድ ያደርጋል። ማረሚያ በጣም ያርማል። እውነት ጥሩ ባህሪ ያለው ይዞ የገባ ከሆነ ይጨምርለታል። የተበላሸም ህይወት ያለው ሰው ካለ በጣም አስተካክሎ ያርማል። ሙሁዲን ሳይቢ በስነ ምግባርም በሃይማኖቱም በአለው ሂደት ሁሉ ተስተካክሎ ሳለ ሲቆይ ግን እስር ሲበዛበት ምንድን ነው ራሱን እዚህ በቃ የመዛግ ነገር፣ የውጭ ነገር የመርሳት ነገር፣ ሰዎችን የመርሳት ነገር፣ ወደ አይምሮ ትክክል እንዳልሆነ አይነት ነገር ነው የሚቀየረው። ወጥተው ብዙ አካባቢን የለወጡ ቤተሰብን የለወጡ እንሰማለን፣ አገርን የለወጡ ወጥተው ጥሩ ቦታ አንድ ያ ሁሉ የማን ለውጥ ነው? የዚህ የማረሚያው ለውጥ ነው። ያባከንኩት ጊዜ እንደ መልካም አጋጣሚ የምቆጥርበት ሂደት አለ። ማባከን ብቻ በዛው መቀጠል ሊሆን ይችል ነበር። ያ ሄደው ነገር ተቆጭቶ ቀጣይ ባለው ነገር መካስ ይቻላል። ቀጣይ ባሉ ህይወቶች ህይወት ስለምትቀጥል ማለት ነው መካስ ይቻላል። የሄዱ ነገሮች
ራስን መውቀስ ሳይሆን የሄዱ ነገሮች መማሪያው ነው መማሪያ መሆን ያለበት። እኔ የተማርኩት ነገር ከሄዱት ነገሮች የተማርኩበት ነው ያለሁት እንጂ ራሴ ለመውቀስ ነው ወይ ለመውቀስ አይደለም። ብዙ የተማርኩባቸው ነገሮች ነው ያለው። ቆይታዬ በጣም ማርበት ነገር ቢኖር ጊዜን በአግባቡ መጠቀም ትልቁ ነገር፣ ቤተሰብን በአግባቡ መያዝ፣ ፍራንክ በአግባቡ መያዝ፣ ሶሻል ላይፍ ምን እንደሆነ ጠቀሜታ፣ ማህበራዊ ኑሮ ለሰው ለአንድ ሰው ልጅ አስፈላጊ ነው። ያን ነው የተማርኩት። ወንጀል አስከፊ መሆኑ በጣም ተረድቻለሁ፣ አውቄዋለሁ። የወንጀል አስከፊነት ቅድም ካልኩ ነገሮች እነዚህ ሁሉ በሙሉ አሳቶኛል። ወንጀል እድሜን ይቆርጣል፣ ዘር አልባ ያደርግሃል፣ ቤተሰብ ያሳጣሃል፣ ሰው ያሳጣሃል። ወንጀል አስከፊ ነው። ለሰው ልጅ ወንጀል ክስተት ቢሆንም ለክስተቱ አስከፊ ነው። የዛ ቀኑ ከቤት ባልወጣም ከጅምሩ እንደሌላም ቆይታዬ ቢሄድ ወደዛ አካባቢ ባልሄድ ለዚህ ነገር አልዳረግም ነበር። ለዚህ ነገር አልዳረግም ነበር። ያ ስህተት ነው ብዬ ነው ማለት። ታራሚን ታርሞ ነገ ህይወት እንደሚቀጥል ህይወት እንደሚስተካከል ወጥቶ ማንኛውም ሰው ሰው እንደሚሆን ይሄ ምክር ነው የምሰጠው ለታራሚው ማለት ነው። ውድ ተመልካቾቻችን ተመልሰን ተገናኝተናል። በመቀጠል ደግሞ በሙዚቃ አፍታ ወስደን የፌዴራል ማረሚያ ቤት ኮሚሽን ሙዚቃና ቲያትር ቡድን ተከታዩ ሙዚቃ ወደ እናንተ አቅርቦ ተመልሰን እንገናኛለን። አብራችሁን ሁኑ። ሽናጎ ሂላላ ሽናጎ ሚያ ውድ ተመልካቾቻችን ቆይታችሁን እስከ ፕሮግራማችን ፍጻሜ ድረስ አድርጋችሁ ስትከታተሉ ስለነበር እጅግ አድርገን እናመሰግናለን። ሁላችንም በየተሰማራንበት የትምህርትም የሙያ ዘርፍ ላይም ውጤታማ አምራች ዜጋ ሆነን እንገኝ ዘንድ የዛሬ መልእክታችን ነው። ለዛሬ አብቅተናል። ፕሮግራሙን እየመራው አብሬያችሁ ቆይታ ያደረግኩት እኔ ኮንስታብል ቅድስ ጸጌ ነበርኩኝ። የሳምንት ሰው ይበለን።